ሰላም እንደምን አላችሁ የዚህ ቻናል ቤተሰቦች። ዛሬ ይዤላችሁ የመጣሁት የእርጥብ አሰራር ነው ወይ የአትክልት ሳንድዊች እንበለው። መጀመሪያ ትንሽ ዘይት መጥበሻችን ላይ አድርገን ሲገለልን እንደዚህ በጎን ስላይስ በክብ ክብ የከተፍነውን ድንች ትንሽ ብቻ ደረቅ እንዲል ሳይሆን ለስለስ እንዳለ እንዲቆይ አድርገን እንጠብሰዋለን። እዚህ ጋር ቆንዶ በርበሬና ጨው ትንሽ ለጣዕም አብረን እንጨምራለን ማለት ነው። እዛ ድርቅ ማለት አይጠበቅበትም። በቃ ትንሽ በሰል ነገር ሲል እናወጣዋለን። በዚህ መልኩ አንዳንዱ ቀጠን ስላለ ነው መሰል ትንሽ ቀላ ሳይል ቢሆን ይመረጣል። በዚህ መልኩ ጠብሰን እናወጣዋለን። በዚሁ ዘይታችን ላይ ትንሽ እንቀንስና በላዩ ላይ በቁመት እንደዚህ በካሮት መፈቅፈቂያው ሳይሆን በካሮት መላጫው እንዲህ በቀጫጭኑ እናደርገዋለን። ከዛ ይሄ ትንሽ ጠበስ እስኪልልን ደግሞ እናየዋለን። ሽንኩርታችንንም በቁመት ስላዘጋጀነው ሽንኩርታችንንም በቁመት እናዘጋጃለን። ትንሽ ጠበስ እንደማለት ሲልልን ሽንኩርታችንን ደግሞ በላዩ ላይ እንጨምራለን። ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ። ሌላው ደግሞ ሰብስክራይብ ያላረጋችሁኝ ምታዩኝ አስተያየት ምትሰጡኝ ሁሉ ሰብስክራይብ አድርጉኝ። ሀሳብ ደግሞ ካላችሁ ኮሜንት ላይ አስቀምጡልኝ። እዚህ ጋር ደግሞ ቲማቲም ነበረን፣ ቲማቲም ጨመርን። ነጭ ሽንኩርት ጨምረናል እዚህ ጋር እና ቲማቲም ጨመርን። ልጆች በጣም ነው የሚወዱት። እርጥብ በተለያየ መልኩ መሰራት ይችላል። አሁን እኔ ቤት በጣም ልጆች ለመክሰስ ለቁርስ ላይ ይወዱታል፣ ለምሳቃም ይይዛሉ። አሁን እዚህ ላይ ከፈለግን አቮካዶ መጨመር፣ ከፈለግን የተቀቀለ እንቁላል፣ ከፈለግን እንቁላል እንደ ሳንድዊች እንቁላል ጥብስ አድርገን ማድረግ እንችላለን። እንደተመቸን እንዳለን ግብአት ማስተካከል እንችላለን። ሁሌም ምግብ ባለን ነገር ማስተካከል እንችላለን፣ ባለን ነገር ጨምረን ማሳመርም እንችላለን። ስለዚህ ይሄ ነው ተብሎ ኮመን ነገር የለውም። እዚህ ጋር ቆንዶ በርበሬና ጨው ጨመርን። ቲማቲማችንም ሙትት ማለት የለበትም። ትንሽ ብቻ ጣዕሙ እንዲዋሃድ ነው የምናደርገው። እዚህ ጋር ከሙን ጨምሬያለሁ። አሁን የልጆቼ በርበሬ ብዙም ስለማይፈልጉ ትንሽ ነው የጨመርኩት። ሚጥሚጣም ትንሽ ነው የጨመርኩት። ቃሪያ ደግሞ አልጨመርኩም። እናንተ ቃሪያ ደግሞ ጨምራችሁ እንደፈለጋችሁ ማድረግ ትችላላችሁ። እኔ ሚጥሚጣም ለትንሽ ከማንኪያ በስኳር ማንኪያ ጫፍ ነው የጨመርኩት። በርበሬም ፈገግ ያለ ነው። እናንተ እንደሚመቻችሁ አድርጋችሁ መጨመር ነው። ይሄው ሚጥሚጣ ጨመርን። ከዛ ይሄ ደግሞ ትንሽ ሲዋሃድልን ምኑን እንጨምራለን? የጠበስነውን ድንች እንጨምራለን። ይሄውን አምሮበታል። ከለሩ ራሱ በጣም ያምራል። ጣፋጭ ነው ደግሞ። እንደዚህ አድርጋችሁ አሳምራችሁ ማቅረብ ነው። በክብ ዳቦ፣ በስላይስ ዳቦ፣ በፈለጋችሁ ዳቦ ደግሞ መጠቀም ትችላላችሁ። ሰላም እንደምን አላችሁ የቻናሌ ቤተሰቦች። እንደዚህ እንቀላቅለዋለን። ያምራል ከለሩ ራሱ። ይሄው እንዲህ ደግሞ አድርገን እንከተዋለን። ከፈለጋችሁ እናንተ እኔ ቲማቲም ስለተጠቀምኩ አልተጠቀምኩም።
ከቻፕ ማድረግ ትችላላችሁ። ይኸው እንደዚህ ፏ ብሎ አምሮበታል። ሲበላ ደግሞ ልዩ ነው። ቀላል ነው። ሞክሩት። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።